ሰላም ጤና ይስጥልን ውድ የጥለት ሲኒማ ቤተሰቦቻችን ለጤናችሁ እንደምን አላችሁ? ጥለት ሲኒማ ምርጥ የተባሉ ፊልሞችን አጠራ አድርገን ወድናንተ ተመልካቾቻችን ምንደርስበት ቻናል ነው። በዛሬው የፊልም ሪቪው ከባለፈው የቀጠለውን እንደ ዩሮፒያን አቆጣጥር በ1974 ዓመተ ምህረት ለፊልም አፍቃሪያን የቀረበውን ዘ ጎድ ፋዘር ክፍል 2 ነው። ፊልሙን ፍራንሲስ ፎርድ ኮፖላ ዳይሬክት ያደረገው ሲሆን አልፓቺኖና ሮበርት ዲኔሮ በሚገባ ተጫውተውታል። በጋድ ፋዘር ክፍል 2 ማይክል ኮርሊኒዮ ከግድያ አምልጦ የቤተሰቡን ንግድ ስራ ሲያስ ፋፋና አባቱ የሆነው ዶን ኮርሊኒዮ እንዴት ወደዚህ ሀብትና ዝና እንደመጣ ያስመለክተናል። አብራችሁን ቆዩ። ፊልሙ ሲጀምር አንድ የቀብር ስነ ስርዓት እየታየ ጎድፋዘር በሲሲሊ ኮርሊኒዮ ከተማ እንደተወለደና በ1901 ዓመተ ምህረት አባቱ ያካባቢውን የማፊያ ሐላፊ በመሳደቡ እንደተገደለ እንዲሁም ታላቅ ወንድሙ ፖኦላ ተበቅሎ ከአካባቢው ተሰውሮ የኖረ ነበር እንደሆነና ለእናቱ ቀብር እንደተመለሰ ያስመለክተናል። ስነ ስርዓቱ ላይ መሳሪያ ይተኮሳል። ወደ ቀብር ሲጓዙ የነበሩትም ሰዎች ወዳገኙበት ቦታ ተደናግጠው ይበተናሉ። እናቱም የ9 ዓመቱን ዶን ኮርሊኒዮን ይዛ የማፊያ ሐላፊውን ትለምናለች። እንቢ ስላላትም ከጫማ ውስጥ ስለት አውጥታ አንገቱ ላይ ታደርግበታለች። ዶን ኮርሊኒዮም ሮጦ እንዲያመልጥ ትነግረዋለች። ጠባቂዎቹም እሷን በጥይት ይገድሏታል። የዶን ኮርሊኒዮ ቤተሰቦች ደብቀው ከአካባቢው ያስወጡታል። ዶን ኮርሊኒዮም ወደ አሜሪካ ይሰደዳል። የፊልሙ መቼት ከ1901 ወደ 1958 ተቀይሮ የልጅ ልጁን አንቶኒ ቪቶ ኮርሊኒዮን ያሳየናል። በማይክል ኮርሊኒዮ መኖሪያ ቤት ፕሮግራም ተዘጋጅቶ ሰዎች የተዝናኑ ነው። ሴናተር ፓት ጌሪ ወደ ማይክል ኮርሊኒዮ ቢሮ በመግባት እኔ እናንተ ብቻ እንድናወራ እፈልጋለሁ ይሏል። ማይክልም መልሶ ቶምን በህይወቱ እንደሚያምነው እና እንዲወጣ እንደማይፈልግ ይመልስለታል። ሴናተር ጌሪም ወንጀለኛ እንደሆነና በሳምንት ውስጥ እንደሚወጣ ይነግረዋል። ለፈቃዱም $250,000 መክፈል እንዳለበት ያስረዳዋል። ማይክልም $20,000 የሆነ ክፍያ ለምንድን ነው ከዛ በላይ እምከፍለው ብሎ ይጠይቀዋል። ሴናተሩም መልሶ ለሱ እንደሆነና እዚህ ሀገር መታችሁ ወንጀል ስለምትሰሩ እጠላችኋለሁ አንተንም ሆንክ መላ ቤተሰብህን ይለዋል። ክፍያውንም በቶሎ እንዲፈጽምና በጭራሽ ድጋሚ እንዳያገኙ ያስጠነቅቀዋል። ማይክል ግን በፍጹም ላንተ አልከፍልህም ብሎት ሴናተሩ ይወጣል። የማይክል አባት ዶን ኮርሊኒዮ ጓደኛ የነበረው ፍራንኮ በፕሮግራሙ ላይ ይገኛል። ማይክል ጆን የተባለውን ሰው ወደ ውስጥ አስገብቶ ስለ ካዚኖ ቁማርና ስለ ሃይመን ስለተባለው ባለሀብት ይነግረዋል። በተጨማሪም የበፊት ጓደኞቹ የተወሰኑት እስር ቤት፣ የተቀሩት ደግሞ ዲፖርት እንደተደረጉና ሃይመን ወልትዝ ብቻ እንደቀረ ያስረዳዋል። በመቀጠልም እህቱ ኮኒ የምታገባውን ሰው ይዛው ትገባለች። ማይክልም ይህን ሰውዬ አታገቢም ብሎ ያስጠነቅቃታል። እሷም ገንዘብ ብቻ ነው የምፈልገው ትሏለች። ምሽት ላይ ፍራንኪን ማይክል እያታለልከኝ ነው ይለዋል። ፍራንኪን መልሶ እንዴት ማስተዳደር እንዳለብኝ ልትነግረኝ ነው ወይ ብሎ ይጮሃል። በተጨማሪም እየረበሹኝ ያሉት ሰዎች እንዲሞቱ ፈልጋለሁ ይለዋል። ማይክል ግን በፍጹም አይሆንም፣ እኔ ከሃይመን ጋር የጀመርኩት ቢዝነስ እንዲበላሽ አልፈልግም ብሎ ይመልስለታል። ፍራንኪ ግን ከራስህ ወገን እንዴት እሱ ይበልጥብሃል ብሎ ይጠይቀዋል። ማይክልም መልሶ ከአባቴ ጋር ጀምሮ ቢዝነስ ሲሰራ የነበረ ሰው ነው ይላል። ፍራንኪ ግን ተበሳጭቶ ይወጣል። ማይክል ከባለቤቱ ጋር መኝታ ክፍሉ ሆኖ ከደጅ ተኩስ ይከፈትበታል። እሱም ባለቤቱም ከግድያው ያመልጣሉ። ጠባቂዎቹም ተኳሾቹን ለማደን ግቢ ውስጥ መሳሪያ ይዘው ይፈልጋሉ። ተኳሾቹንም ውሃ ውስጥ ሞተው ያገኟቸዋል። ማይክል ለቶም ሁሉንም ኃላፊነት ሰጥቶት እሱ ለስራ ወደ ሃይመን ጋር እንደሚሄድ ይነግረዋል። የፊልሙ መቼት ተቀይሮ በመልሰት ወደ 1917 ይመልሰናል። ዶን ኮርሊዮንና ጓደኞቹ የተለያዩ ወንጀሎችን መስራት የጀመሩበት ዓመተ ምህረት ነበረ። እንዲሁም የመጀመሪያ ልጁ ሰኒ የተወለደበት ዓመትም ነበር። አሁንም ፊልሙ ወደ 1958 ይወስደናል። ማይክል ሃይመን ጋር ከአንድ ሰው ጋር ይሄዳል። ሃይመንም የግድያ ሙከራ እንደተደረገብህ ሰማው፣ ዋናው አንተ ደህና መሆንክ ነው። ጤና ከሀብት ከስልጣንና ከኃይል በላይ ነው ይለዋል። ማይክልም ወደዚህ የመጣሁት ደም መቃባቱ እንዲያቆም ነው ይላል። ወልትም እንደዛ ነው መሆን ያለበት ይለዋል። ማይክልም መልሶ ፍራንክ ፔንታንጀሊ መጥቶ ጠይቆኝ ነበር፣ እምቢ ስላልኩት ገዳዮች ላከብኝ፣ እድለኛ ስለነበርኩ ተረፍኩ ይለዋል። ወልትም የተሻለ ስራን አብረን እንሰራለን ይለዋል። ማይክል ፔንታንጀሊን ግን አስገድለዋለሁ ቅር እንዳትሰኝ ብሎ ይነግረዋል። ፔንታንጀሊ ወደ ቤቱ ሲሄድ ማይክልን ያገኘዋል። ማይክልም በብስጭት በቤቴ ውስጥ መኝታ ቤቴ ውስጥ ሆኜ ነው የተተኮሰብኝ፣ እንድትበቀልልኝ እፈልጋለሁ ይለዋል። ፔንታንጀሊም የፈለግከውን አደርጋለሁ ብሎ ይመልስለታል። ማይክልም ሃይመን ነበር ሊያስገድለኝ የነበረው ይለዋል። መልሶም አባቴ ጓደኞችክን አቅርባቸው፣ ጠላቶችክን ደግሞ ይበልጥ አቅርባቸው ብሎ ነግሮኝ ነበረ። ሃይመን ምንም ነገር እንዳይሰማው ማድረግ ይኖርብናል በግንኙነታችን ብሎ ያስረዳዋል። ፔንታንጀሊ ከሮዛሮ ጋር አንድ ባር ውስጥ ይገናኛሉ። ባር ውስጥም ፔንታንጀሊን በገመድ አንቀው አንድ ክፍል ውስጥ ያስገቡታል። ወዲያውም አንድ ፖሊስ ወደ ውስጥ ይገባል። የፔንታንጀ
የሴሊን ጫማ ይመለከተዋል። ምንድነው ብሎ ወደዛም ሲሄድ ገፍትረውት ያመልጣሉ። በተክሱም የፍራንክ ፔንታንጀሊ ጣባቂ ይገደላል። ቶምና ፍሬዶ ወደ አንድ አልጋ ክፍል ይገባሉ። በዛም ማይክልን ያስፈራራው ሴናተር አንዲት ሴት ሞታ እጁ በደም ተጨማልቆ ያዩታል። ለቶምም እሱን ላልገደላትና ምን እንደተፈጠረ እንደማያስታውስ ያስረዳዋል። ቶምም ይህንን ምስጢር እንደሚጠብቁለትና እሱ ደግሞ ከነሱ ጋር ጥሩ ወዳጅ እንዲሆን ይነግረዋል። ማይክል ኩባ ሃቫና ለቢዝነስ ስምምነት ይሄዳል። በዛም ከሃይመንና ከሌሎች ሀብታሞች ጋር የሥራ ስምምነቶችን ይፈጽማል። በዛም ሃይመንን ሆስፒታል በተኛበት ሊያስገድለው ሲል ወታደሮች ደርሰው ገዳዩን በጥይት መተው ይገድሉታል። የኩባ አማጽያን ከተማውን ስለተቆጣጠሩ ማይክል ወደ አሜሪካን ይመለሳል። በቤቱም ባለቤቱ ኬይ ጽንስ እንደተቋረጠባት ይሰማል። በዚህም በጣም ያዝናል። ፊልሙን በመልሰት ወደ ኋላ ይመልሰናል። ቪቶ ኮርሊኒዮ ባለሀብት የሆነውንና የብዙ ቢዝነሶች ባለቤት የሆነውን ሰው ገድሎ ገንዘቡን ይዘርፈዋል። ወዲያውም ወደ ባለቤቱና ልጆቹ ይመለሳል። ፊልሙም ወደ ማይክ ይመልሰናል። ባለቤቱ ጽንሷ ስለተቋረጠ በጣም አዝኗል። በፍርድ ቤት ኮርሊኒዮ ቤተሰብ ላይ በተመሰረተ ክስ አንድ ሰው ምስክርነትን እየሰጠ ነው። ጠያቂው ምንድነው ስራህ እነሱ ጋር ብሎ ይጠይቀዋል። ሰውየውም ቺቺ ይባላል። ስታዘዝ ብቻ ስራ ሰራለሁ ብሎ ይመልሳል። እንዲያብራራውም ሲጠየቅ ሰው ግደል ስባል እገድላለሁ ይላቸዋል። ሴናተሩም ከማይክል ኮርሊኒዮ ትዕዛዝ በቀጥታ ተቀብለህ ታውቃለህ ይለዋል። ቺቺም መልሶ አይቼውም አላውቅም ብሎ ይመልስላቸዋል። የፊልሙ መቼት ተቀይሮ ቪቶ ኮርሊኒዮ ከመጀመሪያ ከነበረ የኑሮ ደረጃ ከፍ ብሎ የተሻለ ህይወት ላይ መኖር ጀምሯል። በዛም የተለያዩ ሰዎችን በገንዘብ ከሱ ጎን እያደረገ ተጽዕኖ ፈጣሪ እየሆነ ነው። የመጀመሪያውንም የኦሊቭ ኦይል ድርጅት ጄንክ ኢምፖርት ከፍቷል። ፊልሙ ተመልሶ ወደ ማይክል ይወስደናል። ማይክል ፍርድ ቤት ቀርቦ አባትህ ጋድፋዘር ተብሎ ይጠራል ተብሎ ይጠየቃል። ማይክልም የክርስትና አባትነት በጣሊያን ውስጥ ትልቅ ቦታ የሚሰጠው እንደሆነ ያስረዳል። በሰው መግደል እንዳይከሰስ የተባበሩትም ሴናተር የኮርሊኒዮ ቤተሰቦች በጣም ጥሩ የሆኑና ከሱ ጋርም የጠበቀ ወዳጅነት ያላቸው በተጨማሪም መልካም ስብናን የተላበሱ እንደሆኑ ምስክር እንደሆነና ኢጣሊ አሜሪካኖች ጠንካራ ሰራተኛ፣ ሀገር ወዳድና የተከበሩ ናቸው። ጥቂት ጥፋተኞች ስላሉ በእነሱ ምክንያት ሁሉንም መውቀሳችን ትክክል አይደለም ብሎ ይናገራል። ጠያቂው ማይክልን ከዚህ በፊት ቺቺ የተባለ ሰው ምስክርነት ሰምተን ነበር፣ አንተ በጣም ኃይለኛ የሆነ የማፊያ ቡድን መሪ ነህ የሚል ይለዋል። ማይክልም እንዳልሆነ ይመልሳል። ጠያቂው መልሶ በ1947 የኒውዮርክ ፖሊስ ካፒቴንንና ሶሎዞን የተባለ ግለሰብ ገድለሃል ይለዋል። ማይክልም እንዳልፈጸመ ይናገራል። ሴናተሩም መልሶ በ1950 የአምስቱን ቤተሰቦች መሪዎች አስገድለሃል ያንተን ኃይል ለማጠንከር ብሎ ይጠይቀዋል። ማይክልም ከእውነት የራቀ ነው ብሎ ይመልሳል። ሶስቱን ትላልቆች ሆቴል በባለቤትነት ያስከው አንተ ነህ ተብሎም ይጠየቃል። ማይክልም የተወሰነ አክሲዮን ሼር ነው ያለኝ፣ ባለቤት አይደለውም። በተጨማሪም በአይቢኤም እና በአይቲ ኢንት ላይ አክሲዮን አለኝ ይላቸዋል። ቶምም ደንበኛው ማይክል በጽሁፍ የሚነበብ ነገር እንዳለው ይናገራል። ማይክልም በሁለተኛው የዓለም ጦርነት ሀገሩ እንዳገለገለና ከማንኛውም ወንጀል ድርጊት የራቀ እንደሆነ ያነባል። ፍርድ ቤቱም በሌላ ቀን ቀጠሮ ሰጥቶ ይለያያሉ። ፍራንኪ ምስክር ስለሆነ በኤፍቢአይ ስር ጥበቃ እየተደረገለት ነው። ማይክል እንዴት በህይወት ቆየ እያለ ለቶም ይጠይቀዋል። ቶምም ሮዛሪ ወንድማማቾች ሊገሉት ሞክረው እንዳልተሳካላቸው ይነግረዋል። ማይክልም ፍሬዶን ከጠላቶች ጋር ግንኙነት አለው ብሎ ስላሰበ ያናግረዋል። ፍሬዶም ጆኒ እዚህ ውስጥ የከተተው እንደሆነ ይነግረዋል። ማይክልም አንተ ለእኔ ምንም አይደለህም፣ በፍጹም እንዳላየህ እናታችንን እንኳን ለማግኘት ስትመጣ እኔ ማወቅ አለብኝ ይለዋል። ለጠባቂውም እናታችን በህይወት እስካለች ምንም ነገር እንዳይሆን ብሎት ይወጣል። ፍርድ ቤት ፍራንክ ፔንታንጀሊን የምስክርነት ቃሉን ሊሰጥ ሲል ማይክል እና ቶም የፍራንኪን ወንድም ይዘውት ይመጣሉ። ይህንን ያየው ፍራንኪን ጋድፋዘር የሚባል አላውቅም ብሎ ይመልሳል። ሴናተሩም ማይክል ሊያስገድልህ ነበር ይለዋል። ፍራንኪም እኔ ይህንን በምን ላውቅ እችላለሁ ይላል። አንደኛው ሴናተርም ማይክልን አብሮክ ስላለው ሰው ልትነግረን ትችላለህ ብሎ ይጠይቀዋል። ቶምም እኔ መልሳለሁ ብሎ የፍራንክ ታላቅ ወንድሙ እንደሆነና ከጣሊያን እንደመጣ እንግሊዝኛ ቋንቋ እንደማይችል ይመልሳል። ፍርድ ቤቱም ይበተናል። ኬይ ለማይክል ጽንሱን ያጨናገፍኩት ራሴ ነኝ፣ ወደዚህ ክፉ ዓለምና ወደ አንተ ክፉ ስራ አምጥቼ እንዲሰቃይ አልፈልግም ትለዋለች። በዚህ የተበሳጨው ማይክል ይመታትና በፍጹም ልጆቹ ፊት እንዳትቀርብ ነግሯት ያስወጣታል። ፊልሙን በምልሰት ወደኋላ ይወስደናል። ቪቶ ኮርሊኒዮ ባለቤቱንና ልጆቹን ይዞ ወደ ትውልድ ሀገሩ ጣሊያን ይመለሳል። በዛም የቤተሰቡ ገዳይ የሆነውን የማፊያ ቡድን መሪ ዳንቺቺን ገሎትና ተበቅሎ ወደ አሜሪካ ይመለሳል። አሁንም መቼቱ ወደ እነ ማይክል ይወስደናል። የነ ማይክል እናት ሞታ የቀብር ስነ ስርዓቱ ላይ ኮኒ ማይክልን ፍሬድን ይቅር እንዲለውና እሷም ወደ ቤት ተመልሳ ባለቤቱን ስላባረራት ልጆቹን ልትንከባከብለት ታስማማዋለች። ማይክ ለቶም ሃይመን ሊመለስ እንደሆነ የሚዘግብ ጋዜጣ ያሳየዋል። እዛው መግደል እንዳለባቸው ይነግረዋል። ቶምም ሁሉንም መግደል የለብህም ይለዋል። ማይክልም ጠላቶቼን ብቻ ነው እምገድለው ብሎ ይመልስለታል። ፍሬዶ የማይክልን ወንድ ልጅ አሳ ማጥመድ ያስተምረዋል። ቶም ፍራንኪን በኤፍቢአይ ወደሚጠበቅበት በመሄድ ያናግረዋል። ወንድሙም እንደተመለሰ ይነግረዋል። ለቤተሰቡም ሲል በራሱ ላይ ውሳኔ እንዲወስን ነግሮት ይለያያሉ። ኬይ ልጆቿን ለማየት ተደብቃ ወደ ማይክል ቤት ትመጣለች። ማይክልም ሁለተኛ እንዳትመጣ ነግሯት ያስወጣታል። ፍሬዶ የማይክልን ልጅ አሳ እንዲያጠምዱ ወደ ሐይቁ ይዞት ሊሄድ ሲል ኮኒ
መታ ማይክል እንደጠራው ነግራው አንቶኒን ይዛውት ሄዳለች። ፍሬዶም ወደ ሃይቁ ከጠባቂው ጋር ይሄዳል። በዛም ጠባቂው በጥይት ይገድለዋል። ሃይመንን ደግሞ ኤርፖርት ውስጥ ያስገድለዋል። ፍራንኪ የእጁን ደም ስር በመላጭ ቆርጦ ራሱን ይገድላል። ማይክል ምስክር ሊሆኑ የሚችሉ ሰዎችን በሙሉ ያስገድላቸዋል። ፊልሙ መልሶ ወደ ኋላ ይወስደናል። ወንድማማቾቹ ተሰብስበው ማይክል ወታደር ኃይሉን ተቀላቅያለሁ በማለቱ ሰኒ ሊደበድበው ሲል ያገላግሉታል። ቶምም አባትህ ላንተ ትልቅ ቦታ ነው ያለው ይለዋል። አባታቸውም ሲመጣ ሁሉም ሊቀበሉት ይሄዳሉ። ማይክል ግን ቁጭ ብሎ ይቀራል። የፊልሙ መቼት ተቀይሮ ወደ ማይክ ይወስደናል። ብቻውን ቁጭ ብሎ እያሰበ አሳይቶን ያበቃል። ዘ ጎድፋዘር ክፍል 2 በ11 አካዳሚክ አዋርድ የታጨ የነበረ ሲሆን በቤስት ዳይሬክተር፣ ቤስት ፒክቸርስ፣ ቤስት አዳፕትድ ስክሪን ፕሌይ እና በሌሎች አጠቃላይ በስድስት ዘርፍ ማሸነፍ የቻለ ድንቅ ፊልም ነው። አልፓቺኖ በቢኤኤፍቲኤስ ምርጥ አክተር ያሸነፈ የነበረ ሲሆን ለኦስካርም ታጭቶ ሳያሸንፍ ቀርቷል። በአሜሪካንም የተለያዩ ክብርና ሽልማትን ማግኘት የቻለ በጣም ምርጥ ፊልም ነበር። በቀጣይ 3ኛውን ክፍልና የመጨረሻውን የሆነውን ይዘንላችሁ እንቀርባለን። ስለተከታተላችሁን ከልብ እናመሰግናለን። ሼር፣ ላይክ፣ ኮሜንት ማድረጎን አይርሱ። እናመሰግናለን።